ዛሬ ነግራችኋለሁ በጌታ በኢየሱስም ከዚህ ምሽት ጀምሮ በህይወታችሁ ላይ በዘመናችሁ ላይ የእግዚአብሔርን ጊዜ ተገናኙ በኢየሱስም። እግዚአብሔር ከተናገራችሁ ተስፋ ጋር እግዚአብሔር ከተናገራችሁ ጊዜ ጋር ትገናኙበት ምሽት ይሆናል። ጊዜው ነው የመዝሙር ኮንሰርት መስከረም 26 ቀን 2011 ዓ.ም በድምቀት ተጠናቋል። ለሰማይ ሰሪ ለእግዚአብሔር ዘራፍ ተለይቻለሁ። መቆም አልችልም መድከም አልችልም። በቅርብ ቀን በዘማሪ ዘላለም ተስፋዬ የዩቲዩብ ቻናል ሙሉ ፕሮግራሙን የምናስተላልፍ ሲሆን ዘማሪ ኤደን ከስለቀኝ ተቺቢ በዛ አምልኳል ታውም እንዲህ ባስ ዘማሪ ሱራፌል ኃይለማርያም ሳቱ ባሉሲ ነዶ ነዶ በህወቴ ዘማሪያ ማለት እንፈሴ አይሄ እንደስታይና አለንታይ እኔን ይቀራል እኔን ተቀበለኝ እኔን ቤቱ አስገባኝ ሰባኪ አረገኝ። ፓስተር በለጣ አጃሎ ነብይ ሱራፌል ደምሴ ይህንን ድንቅ ጊዜ በቅርብ ቀን በዩቲዩብ ቻናላችን ይጠብቁ። አሁኑኑ ሰብስክራይብ በማድረግ የደወል ምልክቱን በመጫን ቤተሰብ ሁኑ። ጊዜው የወንጌል ዘማሪ ዘላለም ተስፋዬ።